ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ክርስቶስ ለምን ሞተ በሚል ርዕስ የሞቱ ዓላማዎች ከሆኑት አንዱ የራሱን ትንሳኤ ለመፈጸም በሚል ርዕስ ከእግዚአብሔር ቃል እንማራለን። የእግዚአብሔርን ቃል ከአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 8 ያለው ክፍል አነባለሁ። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍም እንደሚል በሶስተኛው ቀን ተነሳ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነሱም የሚበዙት እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ፣ ኋላም ለሐዋርያት ሁሉ ታየ፣ ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ ይላል ሐዋርያው ጳውሎስ። ስለ ክርስቶስ ሞትና ትንሣኤ በዚህ ክፍል ላይ ይናገራል። ክርስቶስ ኢየሱስ የሞተበትን ዓላማ በዚህ ክፍል ላይ ይናገራል። ለምንድን ነው የሞተው? ስለ ኃጢአታችን ነው የሞተው ይላል። የኃጢአት ውጤቱ ሞት ነው። እግዚአብሔር የመጀመሪያዎቹ ሰዎች በሆኑት በአዳምና በሔዋን ላይ ኃጢአት በሰሩ ጊዜ ያስተላለፈው ፍርድ ሞት ነበረ። አስቀድሞም ለአዳም ትእዛዝ ሲሰጠው ከዚህ ዛፍ ከፍሬው ዛፍ በበላህ ጊዜ ሞትን ትሞታለህ ብሎት ነበር። በዛ ቀን ሞትን ትሞታለህ የሚል ነበር ፍርድ ያስተላለፈው። ልክ አዳምና ሔዋን ያንን የተከለከለ የፍሬ ዛፍ በበሉ ቀን በዛ ቀን ሞተዋል። ሞተዋል ሲባል ምን ማለት ነው? በነፍስና በስጋቸው ሞተዋል ማለት ሳይሆን ከእግዚአብሔር ተለይተዋል ማለት ነው። ያ ሞት ሰው ከእግዚአብሔር የተለየበት ሞት ነበረ። ነገር ግን በዛ መሃል እግዚአብሔር የሰው ልጆች ለማዳን የተስፋ ቃል ሰጥቷል። ከሴቲቱ አዳኝ እንደሚወለድ ተስፋ ሰጥቶ ነበረ። ስለ ክርስቶስ መወለድ ዘፍጥረት ምዕራፍ 3 ቁጥር 15 ላይ ተስፋ ሰጥቶ ነበረ። ክርስቶስ ኢየሱስ ወደዚህ ምድር የመጣው ያንን በሰው ላይ የተላለፈውን የሞት ፍርድ ለማስወገድ ነው። ያንን የሚያስወግደው ደግሞ በሞቱ አማካኝነት ነበረ። ስለዚህም በዚህ ክፍል ላይ ሐዋርያው ጳውሎስ ክርስቶስ ኢየሱስ ስለ ኃጢአታችን ሞተ ነው የሚለው። ክርስቶስ ኢየሱስ በመስቀል ላይ ያለውን በእኛ ላይ ሊተላለፍ የነበረውን ፍርድ ሁሉ ተቀብሎ ዕዳችንን ከፍሏል በመስቀል ላይ በመሞት። ነገር ግን ይሄ ክርስቶስ በመስቀል ላይ የሞተው ክርስቶስ ከሞት ባይነሳ ኖሮ ሞቱ ትርጉም ሊኖረው አይችልም ነበረ፣ ጥቅም ሊኖረው አይችልም ነበረ። ክርስቶስ ኢየሱስ ሞቶ ቢቀር በመስቀል ላይ የሰራው ስራ ሁሉ ዋጋ ያጣ ነበር። ነገር ግን ይህ ክርስቶስ ኢየሱስ በመስቀል ላይ የሞተው ይህ ክርስቶስ ኢየሱስ በሶስተኛው ቀን ከሙታን ተነስቷል። ለዚህ ነው ጳውሎስ ምን አለ? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍም እንደሚል በሶስተኛው ቀን ከሙታን ተነሳ፣ በብዙ ምስክሮች መነሳቱም የተረጋገጠ ነው። ለኬፋ ታይቷል በመጀመሪያ፣ ከዛም ለ12ቱ ታይቷል፣ ከ500 ላይ ብዙ ወንድሞች ታይቷል፣ መጨረሻም ጳውሎስ ለእኔ ደግሞ ታየኝ ይላል። በዚህ በምዕራፍ 15 ላይ ስለ ክርስቶስ መነሳት ሲናገር አንዳንድ ሰዎች የሙታን ትንሣኤ የለም ይሉ ስለነበረ ምን ይላል? ትንሣኤ ሙታን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ ይላል። ትንሣኤ ሙታን የለም ማለት ክርስቶስ አልተነሳም ማለት የክርስቶስ መነሳት ለሌሎቻችንም ለመነሳታችን ዋስትና ሆኗል። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው ይላል። የክርስቶስ መነሳት በሐዋርያት ተሰብኳል፣ ግን አልተነሳም የሚባል ከሆነ ይህ ሁሉ ስብከት ከንቱ ሆኗል ማለት ነው ይላል። እምነታችን ደግሞ ከንቱ ናት። እምነታችን የተመሰረተው ክርስቶስ በመሞቱ ብቻ በመነሳቱም ስለሆነ ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተና ማለት ነው ይላል። ክርስቶስ ካልተነሳ እኛ የመሰከርነው ምስክርነት እግዚአብሔር አስነስቶታል ብለን የተናገረው ምስክርነት ሁሉ ከንቱ ሆኗል ማለት ነው ማለት ሙታን የማይነሱ ከሆነ ክርስቶስ አልተነሳማ ይላል። ኢየሱስ ክርስቶስ መነሳቱ ለሙታን ትንሣኤ ዋስትና ሆኗል። ክርስቶስ ካልተነሳ እምነታችሁ ከንቱ ነው ይላል። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል ነው የሚለው።
ክርስቶስ አልተነሳ ማለት ይሄ ሁሉ እግዚአብሔር አስነስቶታል ተብሎ የተመሰከረው ምስክርነት ሁሉ ውሸት ሆኗል ማለት ነው። ሙታን የማይነሱ ከሆነ ክርስቶስ አልተነሳም ይላል ጳውሎስ። አሁን የክርስቶስ መነሳት ለሙታን ትንሳኤ ዋስትና ሆኗል። ስለዚህ እሱ አልተነሳም ማለት ሙታን አይነሱም እንደማለት ነው የሚሆነው። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል አይደል? ኢየሱስ በክርስቶስ ያንቀላፉት ማለት ምንድነው? ሰው በኃጢአት ከወደቀበት ጊዜ ጀምሮ የተስፋው ቃል ተነግሮ ስለነበረ ያ የተስፋ ቃል የክርስቶስ መምጣት ያዳኝ መምጣት ስለነበረ በጥንት ዘመን የነበሩ ወገኖች እንኳን ቅዱሳን እንኳን ተስፋቸውን ያደረጉት በዚህ በክርስቶስ ላይ ነበረ። ስለዚህ የዕብራይ መጽሐፍ ጸሐፊ እነዚህን ሰዎች በሙሉ ምን ላይ እነዚህ ሁሉ አምነው ሞቱ ነው የሚለው። የተሰጣቸው ተስፋ ቃል አላገኙም፣ ዳሩ ግን በሩቅ ሆነው አዩትና ተሳለሙት። እነዚህ ሁሉ ተስፋ አድርገው የሞቱት ክርስቶስን ነው። አሁን ክርስቶስ ከሙታን ካልተነሳ እነዚህ ሁሉ በክርስቶስ ተስፋ ያደረጉ ሰዎች በሙሉ ጠፍተዋል ማለት ነው። በዚህ ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። አሁን በምድራዊ ሕይወት ብቻ ተስፋ የምናደርገው ከሆነ እኛ ከሌሎች ሁሉ ይልቅ ተለይተን ምስኪኖች እንሆናለን ማለት ነው። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ስለዚህ የክርስቶስ መነሳት ለሌሎች ቅዱሳን በሱ አምነው ለሞቱት ሁሉ ለመነሳታቸው ዋስትና ነው። ሞት በሰው በኩል ስለመጣ ትንሳኤ ሙታን በሰው በኩል ሆኗል። የሱ ትንሳኤ ሌሎቻችንም እንድንነሳ ዋስትና ሆኗል ማለት ነው። ሞቱ በሞት የተሰራውን ዋጋ በሮሜ ምዕራፍ 4 ላይ ማየት እንችላለን። በሞትና በትንሳኤው ሮሜ ምዕራፍ 4 ላይ ስለ አብርሃም እምነት የሚናገረው ምዕራፍ 4 ከቁጥር 16 ጀምሮ እስከ 25 ባለው ክፍል ውስጥ ልትከታተሉት ትችላላችሁ። አብርሃም አመነ ጽድቅ ሆኖ ተቆጠረለት የሚል ክፍል ነው። ቁጥር 23 ጀምሮ ያነባለው ነገር ግን ተቆጠረለት የሚለው ቃል ስለሱ ብቻ የተጻፈ አይደለም፣ ስለኛም ነው እንጂ ስለበደላችን አልፎ የተሰጠውን እኛን ስለማጽደቅ የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው ይላል። ይህ ስለ አብርሃም እምነት የተጻፈው አብርሃም አመነ ጽድቅ ሆኖ ተቆጠረለት፣ ይሄ ደግሞ ለእኛም የተጻፈ ነው። እኛ እንዴት አድርገን እንደምናምን በዚህ ክፍል ላይ ይናገራል። የምናምነው ስለ በደላችን አልፎ የተሰጠውን ኢየሱስ ክርስቶስን እኛንም ስለ ማጽደቅ ከሞት የተነሳው ነው። ለምንድን ነው ጌታ ኢየሱስ ክርስቶስ በመስቀል ላይ የሞተው ራሱን የሰጠው? ስለ በደላችን ነው። ለበደላችን የሚገባውን ክፍያ ሁሉ ለመክፈል ነው። ያ ደግሞ በመስቀል ላይ ተጠናቆ ተሰርቶ አልቋል። ለዚህ ነው ጌታ ኢየሱስ በመስቀል ላይ ተፈጸመ በማለት ስራውን እንዳጠናቀቀና ያለ። ለምንድን ነው ከሙታን የተነሳው? እኛን ስለ ማጽደቅ ወይም ደግሞ የዘላለም ህይወት ሊሰጠን ነው። እግዚአብሔር ስም የተባረከውን በዚሁ ምዕራፍ 5 ላይ ቁጥር 18 ላይ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ህይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል። በአንዱ በደል ምክንያት ቢለው በአዳም በደል ምክንያት ማለት ነው። በሱ በደል ምክንያት ኩነኔ ለሰው ሁሉ መጥቷል። እንዲሁም በአንዱ ጽድቅ ምክንያት ክርስቶስ የእኛን ዕዳ በመስቀል ላይ በመክፈል ስራው ከጨረሰ በኋላ ከሞት በመነሳት በሱ ጽድቅ ምክንያት ኃጢአተኛ የሆኑ ሰዎች ወደ እግዚአብሔር ጽድቅ እንዲገቡ ተደርጓል ማለት ነው። የእግዚአብሔርን ቃል በዚህ ክፍል ውስጥ ስንመለከት ክርስቶስ ከሞታን በመነሳቱ ለኃጢአተኛ ሰዎች ጽድቅ ተገኘ ማለት ነው። ስለዚህ እሱ ከሞት በመነሳት እንደ በኩራት ሆኗል። በኩር ነው ከሞት በመነሳት እኛ ደግሞ ተከትለን ለአዲስ ህይወት ወይም ደግሞ በአዲስ ህይወት እሱን ተከትለን